ጥሩ ምግብ መግቦ ሌላ ሰው ቁርሳችሁን ሳይበላ እናንተን ደንበኛ ሳያገኝ ሌላ ሰው እናንተ የምትፈልጉትን ነገር ከእጁ ሳያስገባ ብድግ ብላችሁ ተነሱና አምሯችሁን በሚያነቃቁ መረጃዎች መግቦ በህይወታችሁ ስትኖሩ በንግዳችሁ በቢዝነሳችሁ ከምታገኙት በላይ የምትሆኑት ነገር ላይ አተኩሮ በተለይ ተቀጥራችሁ የምትሰሩ ሰዎች ስራ ቦታ የምትጠይቁት ጥያቄ ምንድነው የሚከፈለኝ ምንድነው ማገኘው ሳይሆን ምንድነው የምሆነው ብላችሁ ራሳችሁን ጠይቁ። የምትሆኑት ሰው የምትማሩት ትምህርትና ክህሎት የምትፈልጉትን ትልቅ ነገር ያስገኝላችኋል። ብዙ ሰዎች የሆነ ስራ ቦታ ይቀጠራሉ። አንድ አመት ያንን ስራ ይሰራሉ። ራሱን ነገር እየደገሙ 10-15 አመት ይቆዩና የ15 አመት የስራ ልምድ አለኝ ይላሉ። ኖ የ15 አመት የስራ ልምድ የላችሁም። እናንተ ያላችሁ የስራ ልምድ የአንድ አመት ነው። ያንን ደግማችሁ ኖራችሁ እንጂ ምን አዲስ ነገር የተማራችሁት? ሰዎች ቆም ብላችሁ ጠይቁ። ምናልባት እድሜያችሁ 60 ሊሆን ይችላል 50 ሊሆን ይችላል 30 15 16 ሊሆን ይችላል። አያገባኝም። በህይወታችሁ ልትጠይቁት የሚገባው ጥያቄ ምንድነው የሆንኩ ያለሁት? ምንድነው እየተማርኩ ያለሁት? ሳነብ ይሄንን ሬዲዮ ሲሰማ ሶሻል ሚዲያ ላይ ሲገባ ቤተክርስቲያን መስጊድ ሲሄድ ጓደኞቼን ሳገኝ ስራ ቦታ ሲገባ ምንድነው የምማረው? ምንድነው የምሆነው ብላችሁ ጠይቁ። አነገል እንገራችሁ በህይወታችሁ የሌላችሁ ነገር እንዲኖራችሁ ያልሆናችሁትን ሰው መሆን አለባችሁ። በህይወታችሁ አሁን የሌላችሁ ነገር ወደ እናንተ እንዲመጣ አድርጋችሁ የማታውቁትን ነገር ማድረግ አለባችሁ። ይሄ ደግሞ በጣም ከባድ ነው። ብዙ ሰዎች አንድ አይነት ቀን ነው የሚኖሩት። ውሏቸው አንድ ነው። ሰኞ፣ ማክሰኞ፣ ቅዳሜ፣ እሁድ ሁሉም አንድ ነው። ለእነሱ ለውጥ የለም። 2013 ልክ እንደ 2012 ነው። 2014 እንደ 2013 ነው። ለውጥ የለም። አንድ አይነት ነገር። ሰዎች ራሳችሁን ካስተማራችሁ የሌላችሁን ክህሎት ወደ ልባችሁ ካስገባችሁ በእጃችሁ በውስጣችሁ በነርቭ ሲስተማችሁ አዲስ ሞያ ካስገባችሁ ያ ሞያ በተለይ ሰዎችን የሚያገለግል ከሆነ ችግር የሚቀርፍ ከሆነ መስፈል ሊሆን ይችላል፣ መቅጠም ሊሆን ይችላል፣ መሳል ሊሆን ይችላል፣ ሞቲቬሽናል ስፒከር መሆን ሊሆን ይችላል፣ ልጆችን ማስተማር ሊሆን ይችላል፣ ጫማ መጥረግ፣ ካፌ ማስተናገድ፣ ምግብ መስራት ሊሆን ይችላል፣ ግንበኝነት፣ አናጺነት፣ አርክቴክቸር ሊሆን ይችላል፣ ቀለም መቀባት ሊሆን ይችላል፣ ፊልም መስራት፣ መተወል ሊሆን ይችላል። አዲስ ነገር ስትሆኑ፣ አዲስ ሰው ስትሆኑ፣ አዲስ ሙያ ስትማሩ፣ በተለይ መንደራችሁ ስትመለከቱ፣ ሀገራችሁ ውስጥ፣ ገበያ ውስጥ እዩ። ምን ችግር አለ? ቤታችሁ ውስጥ ምን ችግር አለ? ቀበሌ ውስጥ ምን ችግር አለ? ገበያው ላይ ምን ችግር አለ? እግዚአብሔር ይመስገን ኢትዮጵያ ውስጥ ችግር በችግር ነው። ሀገራችን ችጋራም ነች። እግዚአብሔር ይመስገን ችግሯን የሚቀርፍ ሰው ነው ግን የጠፋው። ያንን ሰው መሆን ከባድ ነው። መጽሐፉን አንስታችሁ መማር አለባችሁ። ትልቅ ነገር ካደረጉ ሰዎች ቀርባችሁ መማር አለባችሁ። ኢንተርኔት ውስጥ ገብታችሁ ጎግል አርጋችሁ መማር አለባችሁ። የምትማሩት ትምህርት ዝም ብሎ ለመመረቅ አይደለም። አሁን ትልቅ ችግር አለ ሀገራችን ላይ። ይማራሉ ይመረቃሉ፣ ወረቀት ይዛሉ፣ ምንም ነገር አያደርጉም። የምታደርጉትን ነገር አድምጡን። የምታደርጉትን ነገር ከተማራችሁ ገበያ ውስጥ፣ ፖለቲካ ውስጥ፣ ሚዲያ ውስጥ የሚፈለግ ነገር ራሳችሁን ካስተማራችሁና ያንን ትልቅ ሰው ከሆናችሁ እመኑኝ ትሸለማላችሁ። ገንዘቡ ይመጣል፣ ትታወቃላችሁ። የእናንተ ሞያ፣ የእናንተ ክህሎት፣ የእናንተ ብቃት ሰዎችን ማገልገል ሲጀምር፣ ለኢትዮጵያ ጨለማ ብርሃን መሆን ሲጀምር የምትፈልጉት ነገር ወደ እናንተ ይመጣል። ምን አይነት ሰው የሆናችሁ ነው? ራሳችሁን ጠይቁ። ምን እየተማራችሁ ነው? ስራ ቦታ ደሞዙ ትንሽ ይሁን ግን አዲስ ነገር እየተማራችሁ ነው? ሰዎች ጠይቁ ራሳችሁን። በትርፍ ጊዜያችሁ ስራ የላችሁም፣ ኦኬ፣ ግን ምን እየተማራችሁ ነው? ምን እየሆናችሁ ነው? በምትሆኑት ሰው ስትኮሩ፣ በጣም ገራሚ ሰው ስትሆኑ፣ አዲስ ሞያ ወደ ውስጣችሁ ስታስገቡ፣ ያ የሆናችሁት ሰው የሌላችሁን ነገር ወደ እናንተ ያመጣልና ሁል ጊዜ አሁን ላይ ሆናችሁ ለነገ የሚያስፈልገውን ሞያ መማራችሁን እርግጠኛ ሁኑ። ስትከታተለ የቆያችሁት
አዋሽ ኤፍኤም 99.7 ነው የአምሮ ቁርስ ነው ሼፋችሁ ደግሞ ማን ያዘዋልሽቱ ነበርኩኝ ሁላችሁ መልካም ቀናቀን እንዲሆናችሁ እመኛለሁ ቀሪ አዋሽ ኤፍኤም 99.7 ዝግጅቶች ይቀጥላሉ መልካም ቀን ወዳችኋለሁ